كاشن عديس بيت سري عديس بيت سري عديس فكر كاس كاشن عديس بيت سري عديس فكر كاس كاشن عديس بيت سري عديس بيت سري عديس فكر كاس كاشن عديس بيت سري يالم ورك جمبرو نبرج بإلم هولات توكلالج يا فكرة ديس نكات بابن
እንዳሞራን ነበር ያቀረበችልን በዚ ውድድር እጅግ ነክሰው ቆጡ ተወዳዳሪዎቻችን መካከል ብቸኛዋም ሴት በመሆን ለፍጻሜ ደርሳለች ያለሞርቅ ጀምበሩ በኤልኤም ሁለት ተወክላለች ከሶስቱ ስራዎቿ የመጀመሪያውን ስራዋን ያቀረበችው ድንቅ ነበር ዳኞች ከ10000 ነጥብና አስተያየት ሰጧታል ያለሞርቅ እንዴት ነሽ አምሮብሻል ልብሱም ዘፈኑ የመረጥሽው የንጋት ወፍ እጅግ በጣም የሚማርክ ዘፈን ነው ላንቺ ደግሞ በጣም የተስማማ ነው ከዚህ በፊትም ከሎላ ሶደደኛ አልበም ላይ ከፍቅር አዲስ እንዳገራችን የሚለውን ተጫውተሻል አይደለ ብሩኬ ያበበ ብርሃን የግጥምና ዜማ እንደሆነ ሲነግርሽ ነው የሰማሁት ይሄም ደግሞ ያበበ ብርሃን የግጥምና ዜማ ነው በጣም ይስማማሻል በቃ ያበበ ብርሃን የግጥምና ዜማዎች የገባኝ በጣም ቱባ ስሜት ስላለው በደንብ ትረጃዋለሽ ግጥሞቹ በጣም ብዙ ናቸው እዚህ ሐሳብ ውስጥ ያሉት እኔ በጣም ነው የሚገርመኝ ይሄ ግጥምና አበበ ብርሃኔ ስማን ባክን በጣም ነው ምናከብርህ በጣም ምንፈልገውን ማጣት የማንፈልገውን ቱባ ነገር ከኛ አሁን ካለን ዘመን ጋር ያገናኛልን ባለሙያ ስለሆንክ ብዬ ምስጋና መግለጽ ፈልጋለሁ ኦርናመንቶች በጣም በጥንቃቄ መባል ያለባቸው ኦርናመንቶች አሉት ጆሮሽንም ጭምር ነው የሚፈትነውና እነሱ በጣም ቆንጆ ነበሩ ግጥሙንም በደንብ አስበሽዋል ሃይ ፒችሽ ላይ ስትወጪ በጣም ነው የሚያምረው ትንሽዬ ወደ ሎወር ፒች ላይ ያሉት ነገሮች ትንሽ ያለ መሰማት ነገር ቃላቶቹ ብዙ ናቸው እታች ያለው ድምጽ ላይ ደግሞ በጣም ስትሮንግ ያለ መሆን ነገር የዘፈኑም ካራክተር እታች የምትልበት መንገድ ትንሽ እሱ ጋር ቅረሚ ላይ ነገር እሱ ጋር ነበር እንዲህ እየተቸገርኩኝ እየሰማው ስለነበር ማለት ነውና ብዙ ጊዜ ወደ አፍንጫ ሜድ ድምጾች አንዳንድ ይመጡብሽ ነበር ዛሬ ቀንሷል ከሌላ ጊዜና በጣም ብዙ ነገር ጥሩ ነው ባይ ነኝ ቆንጆ ነው ከነ ምርጫው 9900 ያለ ሞልቀ እንዴት ነሽ እንኳን ደረሰሽ በጣም ቆንጆ ፐርፎርማንስ ነው በጣም ኤክሰለንት የሆነ ፐርፎርማንስ ነው እኔ ዛሬ ደግሞ ያለሞርቅን በሌላ አንግል ነው በሌላ በቃ እስከዛሬ ከመናቃት በሌላ አይነት በጣም ወደ ላይ የሚወጡ የዜማ ቅርጽ ያላቸውን ዘፈኖች ታመጪ ነበር የምናቀሽና ዛሬ አሁን ይሄ በጣም የማይወጣ ወደ ታችም በጣም ያልወረደ ሚድ ላይ አይነት ነገር የተሰራ ነገር ነውና እዚህ ውስጥ ይሄንን ዜማ መጫወት መቻልሽ ደግሞ ሌላ ዛሬ ሌላ አይነት ታይፕ ነው ያለሞርቅን ዛሬ እኔ በሌላ አንግል ነው ያያያት ያለሁት ማለት ነውና እንዲላይ ወተሽ ተታዘሚበት የነበረውን ነገር አሁን ደግሞ እንዲ ማሐከል ላይና ወደ ታች ክፍል እንደዚህ አርጎ ማዜም ለኔ በጣም ተአምር ነው በጣም ተአምር ነው እነቴን እየመነግርሽ እዚህ ጋር ማንሳት የምፈልገው አንድ ሐሳብ አለኝ ምንድነው አበበ ብርሃኔ ፍቅር አዲስና ኤልያስ መልካ በቅንጅት የሰሩት ከዚህ በፊት የነበረው በሀገራችንም የሚለው ዜማ አሁን የተጫወተሽው የንጋት ወፍ እንደው በጣም እንደ ባለሙያ መመስከርና መናገር ስላለብኝ ነውና እንኳን እንዲህ አሁን አንቺ በመተጫወቹ ልክ ለማዜም ለመስፈን ይቅርና አዳምጦ ጉዳዩን በቅጡ መረዳት ዜማውን መረዳት ራሱ በጣም ከባድ እነዚህ ነው የምነግርሽ በጣም ከባድ ዜማ ነው ለመስማት ነው የምልሽ ለመስፈን አይደለም ለማዳመጥ ራሱ በጣም ከባድ ዜማ ነው ይሄንን ነገር እኔ አበበንም ፍቅር አዲስንም ኤልያስንም በጣም ማክበር በጣም ማመስገን ፈልጋለሁ በጣም ፍቅር አዲስ በጣም ኤክስፕረሲቭ ነች ስትዘፍን ኤክስፕረሽን በጣም በቃ የሚገርም የሷ ድምጽ ያዘፋፈን መንገዷ ሁላ እኔ እንደ መጻፍ ተጠርዞ ዩኒቨርሲቲ ውስጥ እንደ ጥናት መቀመጥ አለበት በእውነት ነው የምልሽ በዚህ ልክ ነው ሙዚቃው የተሰራውና እኔ በጣም ወድጄልሻለሁ ነጥብ 9950 ከባድ ነው ያለሞርቅ አንቺ በጣም ጎበዝ ነሽ በጣም እኔ በጣም ትልቅ ህልም አለኝ አንቺ ላይ በጣም ትች ያለሽ ዛሬ ግን ልክ አይደለም እኔ የዜማው በጣም አድናቂ ነኝ ግን ያንቺ አይደለም በቃ ያንቺ አይደለም እኔ አንቺ ላይ ያየሁት የሚገርም ቀለም እኛም ደግሞ
ብዙ ወዳጅ አፈራሽበት ማአት ደጋፊ ያበጀሽበት ሚገርም ይራስሽ ቀለም አለሽ እንዳትጥይለም ትጥያለሽ በቃ አየሽ ሙዚቃ ሙዚቃ አስቸጋሪነቱ እዚህ ጋር በቃ የሆነ ጊዜ በጣም ከዛ በኋላ የሆነ በተጨበጨበልን ሙዚቃ ራሳችንን ሚዛን ላይ ማስቀመጥ አለብን ምለው ለዚህ ነው አንድ ሰው ከራሱ ጋር ነው የሚወዳደሩ እኔ አንድ ሙዚቃ በሰራ ከሌሎች ሰዎች ጋር አላወዳደ ያ ቃናሽ የለም ያኛው አጥቻለሁ እነት እነት እና ማጣት አልፈልግም አሁን ካሁን በኋላ እንድትጠነቀቅ ይፈልጋል ኢሚቴሽን ላይ ተኩረሻል ኢቭን አክሰንት ተውሰሻል ከፍቅር አዲስ እና እኔ ያንቺን የድምጽ ልክ አላሳይሽ እና አባክሽ ራስሽን ጠብቂ የራስሽ ነገር ላይ ትኩረት እንድታረጊ ስለምፈልግ ነው እኔ ጋር ያለሽ ውጤት 9600 ዳኞች ከልብና መሰግናለሁ